ሰላም እንደምን አላችሁ ውድ የዩቲዩብ ተከታታዮቼ ቤቢ ነኝ። ዛሬ እንግዲህ በሌላ አዲስ ቪዲዮ ተመልሰን ተገናኝተናል። በዛሬው ቪዲዮ እንግዲህ እንዴት አድርገን እንደዚህ አይነት ቦት መስራት እንችላለን ላሳያችሁ። ቦቱን እሺ ይሄ ነው ስታርት ልበለውና ያው ቋንቋስ መርጣችኋል አማርኛ። ከዛ ይሄው እንደዚህ አይነት ቦቶች በበተን የሚሰሩ ምናምን እንዴት መስራት እንደምትችሉ አሳያችኋለሁ ማለት ነው። ቪዲዮ ቲፕ ስለሆነ ማሳየው ያው ይሄንን ቪዲዮ ላይክ በማድረግ ጀምሩ ትላለሁ። ስለዚህ መቻችሁ ሰብስክራይብ አላደረጋችሁ ካላችሁ አሁን ሰብስክራይብ አድርጉ። ቪዲዮን በጣም ተወዱታላችሁ ብዬ አስባለሁ። ይመቻችሁ። ያው እንደምታውቁት ያላችሁት ሁለተኛው ዩቲዩብ ቻናሌ ላይ ነው። ይሄኛውን ቻናል እስካሁን ቼክ ካላደረጋችሁት ዲስክሪፕሽን ላይ አስቀምጥላችኋለሁ ሊንኩን ገብታችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም የደውል ምልክት ነክታችሁ ኦል ያድርጓት። እንዲሁም ደግሞ ይህንን ቻናል ሰብስክራይብ ማድረግ እንዳትረሱ ማለት ነው። ያው ቪዲዮ በየጊዜው ስለቅላችሁ እንዲደርሳችሁ ያው ሰብስክራይብ አድርጉ። እዚህኛው እንደውም ሾርት ቪዲዮዎችን በቀን ስለምለቅ እዚህኛው ይሄኛውን ቻናሌ ቼክ ሁሉ ጊዜ ማድረግ እንዳትረሱ። ለእናንተ ምርጥ ቪዲዮዎችን ነው የምለቀው ሁሉ ጊዜ ማለት ነው። ያው እንግዲህ ሰሞኑን በጣም ጠፍቻለሁ እዛኛው ቻናሌ ላይ ሶሪ ይላለው። ያው ሁለቱ ላይ ነው ጥፍት ያልኩባችሁ። እንግዲህ ከዚህ በኋላ በሳምንት አንድ ቪዲዮ በግድ ለመልቀቅ ሞክራለሁ ማለት ነው። እንደምን መለቃለሁ አው ግድ ነው። ስለዚህ አሁን እንዳሳያችሁ እንደዚህ አይነት ቦት ለመስራት ምንም አይነት ኮዲንግ እውቀት አያስፈልጋችሁም ማለት ነው። በቀላሉ ነው የምትሰሩት። ስለዚህ ስቴፕ ባይ ስቴፕ ነው ማሳያችሁ። ከዛ በፊት ግን ያው ቲክቶክ አካውንቴን እስካሁን ቼክ ያላደረጋችሁ ካላችሁ ገብታችሁ ቼክ አድርጉት። ያው ዩዘር ኔም Yeron_HD ነው። ቼክ አድርጉት ማለት ነው። አሪፍ ነገር ትማሩበታላችሁ ብዬ አስባለሁ። እንግዲህ ኢንስታግራሜንም አስቀምጥላችኋለሁ። ቼክ አድርጉ፣ ፎሎ አድርጉ። ስለዚህ አሁን ወደ ቱቶሪያሉ እንሄዳለን። ያው እንግዲህ መጀመሪያ ይሄንን ያው ይታያችኋል ዩዘር ኔሙ አንድ ዲስክሪፕሽን ላይ ማስቀምጥላችኋለሁ ሁለቱም ቦቶች ሊንካቸውን። ስለዚህ መጀመሪያ ቦት ክሬት ማድረግ አለባችሁ። ስለዚህ ቦት ፋዘር ጋር እንሄድና ስታርት ትሉታላችሁ። ከዛ እንደዚህ ያመጣላችኋል ማለት ነው። ስለዚህ ኒው ቦት የሚለውን ትነኩታላችሁ። ኦኬ ኒው ቦት ኔም ምረጡ ይላችኋል። እኔ የሮን ብለው ከዛ እሺ የሮን ቦት ብለው መጨረሻው ያው ዩዘር ኔም ስትመርጡ ዩዘር ኔማችሁ ይሄ እንግዲህ የማይቀየር ነው። ስለዚህ አስባችሁ ዩዘር ኔም ክሬት አድርጉ። ኦር ከዚህ በፊት ቦት ካላችሁ ደግሞ እንዴት ከዛ ጋር ኮኔክት እንደምታደርጉት አሳያችኋለሁ። አሁን ለማንኛውም አዲስ ቦት ከሆነ የምትከፍቱት ዩዘር ኔማችሁን ተጠቅቃችሁ ምረጡ ላለው ያው ለወደፊት ስለማይቀየር ማለት ነው። ያው ይሄው የሮን እኔ ኤንን ቦት ነው ያልኩት። መጨረሻው ቦት ሆኖ ማለቅ አለበትና ቦታችሁ ስታርጉ ቦት ወይም ደግሞ አንደርስክሮል ቦት ይመከራል ማለት ነው። ስለዚህ እንደዚህ አይነት ሜሴጅ ልከላችኋል። ደን ምናምን ብሎ ኮንግራቹሌሽን ምናምን ብሎ ዩር ቦት ኢዝ ምናምን ይኸው ስነኩት ቦታችሁ ይሄን ይመስላል። ስለዚህ ስታርት ትሉታላችሁ። ያው ምንም ነገር የለውም ስታርት ስትሉት ምንም አያመጣም። እና ይሄው እዚህ ጋር ዩዝ ዚስ ቶከን ይላል። እዚህ ጋር ይሄን ነገር አለና ይሄ ቦታችሁን አክሰስ ማድረግ የምትችሉበት ነው። ስለዚህ እሱን ኮፒ ትሉታላችሁ ማለት ነው። ከዛ ወደ ቻናል ተመልሳችሁ አሁን ይሄኛው ጋር ትሄዳላችሁ። ይሄኛው ቦት ጋር ትከፍቱትና ስታርት ትሉታላችሁ። ያው ባይ ዲፎልት ቋንቋው እንግሊዘኛ ነው። እንግሊዘኛ ካልሆነ ግን ለእናንተ ይሄንን መጠቀም ትችላላችሁ። እንግሊሽ የሚለውን ነክታችሁ ከዛ ማኔጅ ቦት የሚለውን ትነኩታላችሁ። ከፕላስ አድሜኑ ቦት የሚለውን ትነኩታላችሁ። ከዛ ይሄው እንደዚህ ይላችኋል። ፈርስቱ ከቦት ክሬት ከማድረግ ጀምሮ ነው የሚያሳያችሁ። እናንተ ግን ያው ኦሬዲ ቦት ክሬት ስላደረጋችሁ ጀስት ቶከኑን ፔስት ታደርጉለታላችሁ። ያው እንደምታዩት ዩር ኪ ኢዝ አክሴፕትድ ይላችኋል። ኒው ቦት አድ ቱ ዚስ ሊስት ኦፍ ሜኒ ቦትስ ምናምን ይላችኋል። ያው እንደዚህ ያመጣላችኋል። ስለዚያው ቦቱን ተመልሳችሁ ትሄዱና ስታርት ትሉት። ያው እናንተ ኦሬዲ አድሚን ስለሆናችሁ እንደዚህ ያመጣላችኋል። ይሄ እንግዲህ የሚታየው እንደምታዩት ለአድሚኖች ብቻ ነው። ዩዘር ካኖት ሲት ይላል። ስለዚህ አሁን እዚህ ጋር በተን መታለች። ያው እንደምታዩት እዚህ ጋር አራት ቦታ አሉ። በተን ኤዲተር፣ ፖስት ኤዲተር፣ ባላንስ እና አድሚን የሚል ማለት ነው።
በተን ኤዲተር የሚለውን ስነኩት በተን ነው ክሬት የምታደርጉት። በተኖቹ ለምሳሌ አሁን የኔን ቻናል የኔን ቦት ተመርሼ ላሳያችሁ። ቆይ አሁን እዚህ ጋር የምታዩቸው እንዳለ እነዚህ በተኖች ናቸው። እነዚህ ሁሉ ማለት ነው በተኖች ናቸው። እነዚህ አማርኛ እንግሊዝኛ የሚለው በተን ናቸው እና ውስጣቸው ለምሳሌ ትክክለኛውን ቻናል ይቀላቀሉ ስል የሚመጣው ደግሞ ፖስት ነው የሚባለው ማለት ነው። ስለዚህ ግልጽ ከሆነላችሁ ተመልሼ ወደ ቦቱ ልሂድና ላሳያችሁ። አሁን እዚህ ጋር በተን አድርጌያለሁ ሃይ የሚል ውስጡ ስገባ ሌላ በተን አድ ማድረግ እችላለሁ ማለት ነው። ከዛ አሁንም ውስጡ ሌላ ሃይ የሚል በተን ኦኬ ኖ ተመሳሳይ መሆን የለበትም። ለምሳሌ ሄ ብለው ስቶፕ ኤዲተር ልበለውና ሜኑ ጋር ልሂድ። ስለዚህ ዩዘሮች እዚህ ቦታ ሲሄዱ መጀመሪያ እንደዚህ ሃይ የሚል በተን አለ። ውስጡ ሲገቡ ደግሞ ኤችአርዩ የሚል ሌላ በተን አለ። እሱ ሲነኩ ምንም ፖስት ውስጡ ስለሌለ ምንም አይመጣም ማለት ነው። ስለዚህ እኔ አሁን ቅድም ሰራ የሰራሁት የኔን ቦት በተኖቹ መጀመሪያ ምን አደረኩ እዚህ ጋር አማሃሪክ አልኩኝ፣ ያው ለእናንተ ለማሳየት ያህል። አሁን ሌላ በተን እንግሊሽ፣ ከዛ ያው ሌሎቹን ቋንቋዎች ኦሮምኛና ትግርኛ ብዬው በአማርኛ ስለጻፍኩት ነው የኔን ቦት እንደዛ ጻፍኩት ማለት ነው። እና ውስጡ ስገባ የአማርኛው ላይ የአማርኛው ለምሳሌ ፌስቡክ ስለ ፌስቡክ ምናምን ብዬ ነው የጻፍኩት። እናንተም እንደዚህ ታደርጋላችሁ። አሁን የበተኑ ነገር ግልጽ ከሆነ አሁን ደግሞ ስለ ፖስት ላሳያችሁ። ፖስት ኤዲተር የሚለውን ተነኩትና አሁን ለምሳሌ አማሃሪክ የሚለውን ሲነኩት ያው እዚህ ጋር ሜሴጅ ስለ አሁን ለምሳሌ አማሃሪክ የሚለውን ስለመረጡ ለምሳሌ እናንተ ዩ ቹዝ አማሃሪክ ብትሉት አማሃሪክ ብትሉት ስለዚህ ስቶፕ ኤዲተር ልበለውና ያው አማሃሪክ የሚለውን አላ ሲነኩት ያው ዩ ቹዝ አማሃሪክ ይለና ወደ ቀጥታ ወስዳቸዋል። ስለዚህ ፌስቡክ የሚለውን ሲነኩት ደግሞ ውስጡ ምንም ፖስት ስለሌለ ምንም ወደ የትም አይወስዳቸውም ማለት ነው። ስለዚህ አሁን ፌስቡክ ውስጥ ደግሞ ሲገቡ ጥያቄ መጠየቅ ከፈለጋችሁ አድ ኩዌሽን ትሉታላችሁ። ያው እዚህ ጋር 3 አይነት አማራጮች አሉ ኩዌሽን። አንደኛው ያው ሲንግል አንሰር ነው፣ መመላለስ አትችሉም፣ አንድ ጊዜ ብቻ ይጠይቃል፣ አንድ ጊዜ እናንተ ተመልሳላችሁ። መልቲ አንሰር ሲሆን ደግሞ መጠየቅ ለምሳሌ እሱ ጠይቃችሁ እናንተ ጥያቄው ካልገባችሁ ጥያቄው እንዳልገባችሁ ማሳወቅ ትችላላችሁ ማለት ነው። ሶስተኛውና የመጨረሻው ደግሞ ቹዝ አንሰር ወይም ደግሞ ቹዝ ዋን አንሰር ነው የሚለው። ማለትም መልስና እሱ ቴክስት አድርጎ መጻፍ አይችልም፣ መምረጥ ነው የሚችለው። ላሳያችሁ እኔ በሶስቱም አሳያችኋለሁ። ኦኬ ሲንግሉን የሚለያዩት ሁለቱ ብዙም ስለማይለያዩ ሲንግል አንሰርና መልቲ አንሰር፣ ሁለቱ መልቲ አንሰርና ቹዝ ዋንን ላሳያችሁ። ለምሳሌ አንደኛውን በመልቲ አንሰር ላድርገው። ከዛ እሺ what do you want to know ብለው ፌስቡክን ሲነኩ እሺ ሌላ ደግሞ እሺ ሌላ እዚህ ጋር በተን ኤዲተር ቆይ እዚህ ጋር ቴሌግራም ብል እዚህ ጋር ደግሞ ቴሌግራም ብል ያው እንዲገባችሁ እንግዲህ ታይም ሊፈጅባችሁ ይችላል ነው እንጂ ሲሰሩ በጣም አሪፍ ቦት ነው ግን የሚሆነው። ከዛ ቹዝ ዋን ለምሳሌ ኩዌሽኑን ዋት ብለው ዝም ብዬ ላይ ለማሳየት ስለሆነ ለአሁን ለእናንተ ኦኬ ስለዚህ አሁን እንደዚህ ብሎኛል። አሁን ስቶፕ ኤዲተር ብዬ ላሳያችሁ። ያው ቅድም አማሪክ ሲሉ ዩቲዩብ አማሪክ እንዲል አደረግን። ከዛም ፌስቡክ የሚለውን ሲነኩት ዋት ዱ ዩ ዋንት ነው እዚህ ጋር የፈለጉትን ጽፈው ይልካሉ። አሁን እዚህ ጋር እንደ ዩዘር ነው አክሰስ እያደረኩት ያለው። ስልክ እንደዚህ ይላችኋል። ሴንድ ወይም ካንስል ማድረግ ይችላሉ። ኤኒታይም ሴንድ ይሉታል። አንዴ ከተላካ አይመለስም። እነሱ ሲልኩላችሁ አሁን እናንተ ጋር ይሄው ይገባላችኋል ሜሴጅ ማለት ነው። ዩዘር ኔሙን እዚህ ጋር ያሳያችኋል። ከዛ ይሄው እንደምታዩት ባላንሱ ሪፈራል ስንት ሰው እንዳደረገ ምናን ይላችሁና ጥያቄው እዚህ ይቀመጣል። ይሄ ነው ጥያቄው what do you want ነው የሚል ማለት ነው። ስለዚህ ይሄ የሱ መልስ ነው። ከዛ እናንተ 3 አይነት አማራጮች አሉላችሁ እዚህ ጋር። አሁን ሲንግል አንሰር ሲሆን ሁለቱ ብቻ ነው የሚመጣላችሁ፣ አስክ የሚል ነገር አይመጣም። አሁን በመልቲ አንሰር እያሳያችሁ ስለሆነ ነው። ባን ካደረጋችሁት ዩዘሩ ለዘላለም ከቦቱ ባን ይደረጋል ወይም ደግሞ በቃ ይባረራል። አክሰስ ማድረግ አይችልም ቦቱን ማለት ነው።
ኖቲፋይ ከሆነ ደግሞ መልስ ነው የምትሰጡት ወይ ሲንግል አንሰር ከሱ ድጋሚ በዛው ኩዌሽን ላይ ድጋሚ ሌላ ነገር አትቀበሉ። ሶስተኛውና የመጨረሻው ደግሞ አስክ ነው ጥያቄ። ስለዚህ ጥያቄው ካልገባችሁ ምንድን ለማለት ነው የፈለኩ ብላችሁ ጠይቃላችሁ። ኖቲፋይ ብለው ጀስት ኦኬ ብለው አሁን ለማሳየት ስለሆነ ይሄው እንግዲህ አሁን እናንተ እና አሁን ለኔ እንደ ዩዘርም እንደ አድሚንም ስለሆነ ይመጣልኝ ያው አድሚን ሜሴጅ አለኝና ኦኬ ብሎ ልፈውልኛል አለኝ። ይሄ ለዩዘር ነው የሚመጣው። ይሄኛው ደግሞ ለእናንተ ነው የሚመጣላችሁ ለአድሚን። አሁን እዚህ ጋር እንደ ሁለቱም አክሰስ እያደረኩ ስለሆነ ሁለቱም ነው ሜሴጅ የሚመጣልኝ። አሁን ወደ ቴሌግራም ስንሄድ አንድ እንትን ያስገባ ነው ማለትም አንድ መልስ ነው። ብዙ ብናስገባ ደግሞ ብዙ ይሆን ነበር። አሁን ይሄንን የሚመርጡት ቹዝ ነው የሚሆነው ማለት ነው። ገባችኋል? አሁን ቹዝ ነው ማለት ነው። ስለዚህ አሁን የነሱ መልስ ይመጣላችኋል። ያው እዚህ ጋር ቹዝ ስለሆነ የመረጡት ኖቲፋይም አስክ ማድረግ ሶስቱም አንሰር ይመጣላችኋል ማለት ነው። ሌላው እንግዲህ እዚህ ጋር ባላንሶችና የሚሰሩ ናቸው። እነዚህ ብዙ የማይጠቅሟችሁም ማለት ነው። ለምሳሌ ሪፈራል የምትፈልጉ ከሆነ ግን ኮሜንት ላይ አስቀምጡልኝ፣ በሌላ ቪዲዮ ሰራላችኋለሁ። ያው ቻናሌን ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ ይመቻችሁ። ቻው።